የህይወት አጋጣሚ ላይ ያተኮረውን የልጅነት ጊዜው እንመለከታለን የክሮሽያውን ሉካ ሞድሪችን ልጅነት ህይወቱ እንዴት በፈተና እንደታጀበ ና ፈተና ደግሞ እንዴት እንዳጸናው እናያለን በፈተና ያለፈ ህይወት ደግሞ መጨረሻው ጣፋጭ ነው ይሄን ደግሞ ሞድሪች አሳይቶናል ሁሉም ሰው ምችን አልጋ ባልጋ ሆኖ የሚኖር የለም እና በህይወት ፈተና ቢፈተንም የሞድ ልጅ የማይታለፍ የሚመስል ነበር በእሳት ውስጥ የተፈቱን የወጣ ወርቅ ይባላል በተለምዶ ያንን አልፎ ግን ዛሬ እዚህ ደርሷል እንግዲህ ለብዙዎች በተለይ በእግር ኳስ ህይወት ውስጥ ብቻ ሳይሆን ያሉ የልጅነት ህይወታቸው አሁን በእግር ኳስ ህይወታቸውን የጀመሩ ታዳጊዎች ብቻ ሳይሆኑ በሌላም የሙያ መስክ ላይ ብዙ ትምህርት ሊወስዱበት የሚችሉ የህይወት ተሞክሮ የሉካ ሞድሪጅ የልጅነት ህይወት በመከራ ያለ ልጅነት ፈተና ያጸናው ህይወት ክሮሺያዊ ሉካ ሞድሪች ክሮሺያዊ ከመባሉ በፊት አንድ ተጫዋች ወይም አንድ ዜጋ ዩጎዝላቪያዊ ይባል ነበር ከ1991 በፊት በእግር ኳሱ አለም ዩጎዝላቪያ ምርጥ ምርጥ ክለቦችን ምርጥ ምርጥ ቡድኖች እና ብሔራዊ ቡድን በማቅረብ ትታወቅ ነበር የ1991 የአውሮፓ ሻምፒዮን ሬድስታል ቤልግሬድ ሬድ ሬድስታል ቤልግሬድን ብለን እንለፎች የነ ሳቪቼቪችን ቡድን ክሬብና ዝቬዝዳ በእነሱ ቋንቋ ቀይ ኮከብ ማለት ነው ያው በእንግሊዝኛ ሬድ ስታር ይባል ነበር ያኔ ከቅርብ ጊዜ ወዲህ ነው በራሳቸው ቋንቋ የቀየሩት ሬድ ስታር ቤልግሬድ የሚባለው የነበረው የቤልግሬድ ከተማ ክለብ ነው ሬድ ስታር ነው ፈረንሳይ ውስጥም አለ ሬድ ስታር የሚባል ክለብ በእንግሊዘኛ ማለት ነው ግን እንግሊዝኛ ተናጋሪ ሀገር አይደለም እነሱም ይህን ይጠቀሙ ነበረ በኋላ ግን በዩኤፋ ይፋዊ ኦፊሴላዊ ሊስቶች ላይ ግን ይህን ስያሜ ነው መጠቀም የጀመሩት ክሬቭና ዝቬዛ የሚለውን እና ዩጎዝላቪያ በክለብም በብሔራዊ ቡድንም ድንቅ ድንቅ ተጫዋቾች ታወጣ ነበር የ የ1992 ሁለቱ የአውሮፓ ዋንጫ ዴንማርክ ሻምፒዮን የሆነችው ዩጎዝላቪያ ከውድድሩ ውጪ ስለሆነች እንጂ ከምድቧ ወድቃ ነበር በማጣሪያው ዴንማርክ የነ ፒተር ማይክል የነ ብሪያን ላውድሩፕ የነ ሚሼል ላውድሩፕ ዴንማርክ የአውሮፓ ሻምፒዮን ሆነ በኋላ በድንገት ዘው ብሎ መጥቶ በተባበሩ መንግስታት ማዕቀብ እንዲህ ብቻ የሆነ ፖለቲካዊ ምክንያት ነበረው ፊፋ ቀጥታ በፖለቲካው ተጽዕኖ ባይገባም ግን እንደ ሀገር ሀገር ለማለት በሚያስቸግር ደረጃ ላይ ስለደረሰች ዩጎዝላቪያ በዛው ልክ እንደ ሶቪየት ህብረት ሁሉ በመፈራረሷ ከዛ በኋላ ዩጎዝላቪያ እግር ኳስ የእነዚህ ሪፐብሊኮች እግር ኳስ ሆኖ የቀድሞ የዩጎዝላቪያ ሪፐብሊኮች ተብለ መጠቀስ የጀመሩትና ክሮሽያ አንዷ ናት እንግዲህ እዛ ክፍለ ሀገር ውስጥ የተፈጠረ ታሪክ ነው ይሄ እንግዲህ አስራ ዘጠኝ ዘጠናዎቹ መጀመሪያ ላይ የቤቱ ክዳን አብዛኛው ክፍል የለም በርና መስኮቶቹም እንዲሁ ተነቃቅለው ተወስደዋል የተተወ ባዶ ቤት ነው ኦና ነገር ግን ሰዎች እንደ ታሪካዊ ቦታ እየመጡ አሁን ይጎበኙታል ፎቶ ያነሱታል ከፊል የቤቱ ክፍሎችም ተቃጥለዋል ሰው የሚኖርበት ቤት አይደለም ከቤትነት ተራውቷል ከጓሮ ግን የሆነ የሞት ማስጠንቀቂያ አለው አሁንም የራስ ቅልና የተነባበረ የሰው ቅልጥ ምልክት የዴንጀር ምልክት አለ በቆመ ላይ ተሰቅሎ ይታያል ኔፕሪላዚቴ የሚል ጽሁፍ አሉ በክሮሺያ ቋንቋ መልክቱ አትቅረቡት የሚል ነው ጓሮ እስካሁን ድረስ ባልተለቀመ ጸረ ሰው ፈንጄ ታጠረ ስለዚህ ሰዎች ወደዛ እንዲገቡ አይፈቀድም አልተጠረገም ገና አካባቢው እንግዲህ ባለፉት አስራ ወራት ይሄ ካልሆነ በስተቀር እስከ ሁለት ሀያ ኦገስት ወር ድረስ ይሄ ቦታ በባልካን ጦርነት ጊዜ የተቀበሩ ጸረ ሰው ፈንጆች የነበሩበት ነው አልተለቀመም ነበር ከ ዓመት በፊት ይህ ቤት የሞድሪች አያቶች መኖሪያ ቤት ነበር የሴት አያቱ ጄላ የወንድ አያቱ ሉካ እዚህ ቤት ውስጥ ኖረዋል ዛሬ 3 6 ስድስት ዓመት የሞላው ሉካ ሞድሪች የሕፃነት ጊዜውን ያሳለፈበትን ቤት ነው ከፊል ታዳጊነቱንም እንዲሁ በቤቱ አካባቢ ገጠራማ መልክዓ ምድር ክረምት ከሆነ ደግሞ በበረዶ የሚሸፈኑ ኮረብታዎች የሚታዩበት የገጠር ከተማ ነው ቦታው በበጋ ደግሞ ከብቶች ይሰማሩበታል አያቱ ሉካ አያትየውም ስማቸው ሉካ ነው አያቱም ሉካ ከብቶቻቸውን ይዘው ወደ አቀበቶቹ ያሰማራሉ ፍየሎች ነበሯቸው ብዙ ይሄ የገጠር ከተማ ሞድሪቺ ይባላል አካባቢው ቤተሰቡ ስሙን ያገኘው ከዛ ነው ጁኒኖ ፐርናምቡካኖ የሚል ስም አታቅም በሊዮን ያቅጣት የምትጎ በዚህ ወደው ተጫዋች እንዲሁም አሁን ሰሞኑ ከሊዮን ስፖርቲንግ ዳይሬክተር ነለቋል ያ ብራዚላዊ ጁኒኖ ስሙ ነው ፐርናምቡካ ግን የፐርናምቡኮ ሰው ስለሆነ ነው ወይ ደግሞ ምናምን ፓውሊስታ ይላሉ እዛ የሪዮ አካባቢ ነዋሪዎች ብራዚላውያን እንደዚህ አይነት ስም የማውጣት ባህል አላቸው እዚህ ጋም አሁን ክሮአቶች እንደዚህ ስም ይወርሳሉ ሞድሪቺ ይባላል አካባቢው ቤተሰቡ ሞድሪች የሚለውን ስም ወርሷል እና ደግሞ አንድ ባህል አላቸው አያትየው ሉካ የሚለውን ስም የወረሱት ከቅድመ አያቱ ነው ይሄ ሪያል ማድሪዱ ተጫዋች ደግሞ ሉካ የሚለውን ስም የወረሰው ከአያቱ ነው ሲወራረስ የመጣ የመጀመሪያ ስም ነው የቤተሰብ ስሙም ይወራረሳል የመጀመሪያ ስሙም ቢወራረሳል ልዩነቱ የቤተሰብ ስም ሞድሪች የሚለው ለህቱም ለሱም ለአባቱም ለእናቱም የሚያገለግል ሉካ የሚለው ግን አንዴ ነው የሚወጣው በአንድ ቤተሰብ ውስጥ የመጀመሪያው ልጅ ሉካ ከተባለ ሌላ ሉካ ይባል ስለዚህ የአያቱን የቅድመ አያቱን የተወራራሽ ስም ተወራራሽ የመጀመሪያ ስም እንደዚህ ይዞ ይወጣል የሉካ ሞድሪች ስያሜ ከዚህ ነው የመጣው የአያቱ ስም ሉካ ነው የአካባቢው ስም ሞድሪች ስለሆነ የቤተሰቡ ስም ሞድሪች ነው አያትያውም ሉካ ሞድሪች ትልቁ ናቸው እሱ ደግሞ ሉካ ሞድሪች ትንሹ ነው ስለዚህ በዚህ ታሪክ ላይ ውድ አድማጮች ስለ አያትያው ስናገር አያት ሉካ ካልኩኝ እሳቸው ናቸው አያት ሉካ ሞድሪች ካልኩኝ ግን ተጫዋሹ ይሁን በዚህ እንስማም እና ይሄ የገጠር አካባቢ አያቱ ሉካ ከብቶቻቸውን የሚያግዱበት በአካባቢው የተከበሩበት የመጀመሪያውን የልጅ ልጃቸውን ሉካ ሞድሪችን ማሳደግ የጀመሩበት ነው። የመጀመሪያው አያት ሲሆኑ መጀመሪያ የተወለደው እሱ ከስራቸው አይጠፋም ልጁ ገና ከጨቅላነቱ በሁለት ነገሮች ፍቅር ተነድፏል አንድ በአያቱ ሁለት በእግር ኳስ እርግጥ እንደ ሌሎች ህጻናት እኔም አሻንጉሊቶች ነበሩኝ ይላል ማይ አውቶግራፊ በሚለው መጽሐፉ ላይ የዛሬ ዓመት አካባቢ ባወጣው ሉካ ሞድሪች ሲጽፍ ስለ ራሱ እርግጥ እንደ ሌሎች ህጻናት እኔ ማሻንጉሊቶች ነበሩኝ ነገር ግን ከሁሉም የምወዳት መጫወቻዬ ያቺ ድቡል አኳስ ናት ለእሱ ያለኝ ፍቅር ይለያል ይል እንደ ሌሎች ህጻናት ወደ ኮረብቶች ወጥቼ ከዚያ ከእዛም እየዘለልኩኝ ከቀንዳም ፍየሎች ጋር መታገልና ጥንቸል ማባረር ልማድ አልነበረም የኳስ ፍቅሬ ግን መለያዬ ነበር ይላል ወላጆቼ ገና ከጀምሩ ለኳስ ያለኝን ጠንካራ ፍቅር ያስታውሱኛል ደልቃቃ ኑሮ ባንኖርም ወላጆቼ ለልደቴ አሻንጉልይት መኪኖችና ሌሎች መጫወቻዎችን ይገዙልኝ ነበር ለልደት ቀኔ ብዙ ስጦታዎችን አግኝቻለሁ አገኛለሁ ግን እንደ ኳስ ትኩረትን የሚስም መጫወቻ አልነበረኝም ይላል የአንደኛ ልደት ቀኔን ሳከብር የተነሳውት ፎቶግራፍን ብታዩ በኳስ ላይ ተቀምጬ ትመለከታላችሁ ዕድሜ ከፍ ሲልም ኳስ ይዤ ከቤት እንድወጣና በኮረብታዎቹ ዙሪያ እንድጫወትም ይፈቀድልኝ ነበር ይላል ይቀጥላል ስለ ልጅነቱ ሲያወራ በቆሻሻው መንገድ ላይ ቄንጠኛ ጨዋታዎችን እጫወታለሁ ታያቴ ደሳሳ ጋራዥ በር ላይ ኳሱን እያጋጨሁኝ ቀኑ ናሳልፋለሁ አባቴ እንደነገረኝ እድሜ ሶስት ወይም አራት ሲሆን ልዩ የእግር ኳስ ተሰጦ እንዳለኝ ግልጽ መሆን ጀምሯል ይላል የሞድሪች እናትና አባት ውድ አልማጮች ለፍቶ አዳሪዎች ነበሩ የሆኑ ፋብሪካዎች ላይ ተቀጥረው ይሰራሉ ኑሮን ለማሸነፍ ጠዋት ይወጣል ማታ ነው ይመጡት ይሄ ገና ያልጠነከረ ልጃቸውን እንግዲህ የሚንከባከቡላቸው ማነው? አያትየው አያትየው ደግሞ ፍየሎችን ያሰማራሉ ወደ ኮረብታው ወደ ሜዳዎቹ ከብቶቻቸውን ይዘው ሲሄዱ እሱም ቤት ጥለው ይዘው ትሄዳሉ ወላጆቹ ቀኑም ሙሉ የሚያሳልፉት በስራ ነው አያት ሉካ በቻሉት ሁሉ ሉካ ሞድሪችን አቀማጥለው ተንከባክበው ፍቅር ሰጥተው ተቆጥተው ገስጸው አሳድገዋል አሳድገዋል በትምህርት ተጥቅስ ውስጥ ይባላል እንደው የሚመች ባይሆንም ህይወታችን ይላል ሉካ ሞድሪች ምንም ደልቃቃ ባንሁን ፍቅር ተነፍጎኝ አያውቅም ፍቅር ጎድሎብኛ አያውቅም አያቴ ሁሉን ነገር ይሰጠኝ ነበር ይላል የመጀመሪያው የሉካ ሞድሪች ሜንተር አያትየው ናቸው ማለት ነው የህይወት መንገድን ያሳዩት የቀረጹት የመከሩት ወላጆችማ ኑሮን ለማሸነፍ አብረውት አይውሉም የዛ ትንሽ ልጅ ጓደኛ አያትየው ናቸው ገና ሳልወለድ በእርሱ ስም እንደምሰይ የሚታወቅ ነበር ይላል በኩራት ስለሚወዳቸው ያ ቅድም የነገርኳችሁ ባህል አለ ሉካ የሚለውን ከቅድመ ያቱ እሳቸው በሳቸው በእሳቸው ስ የመጀመሪያው የልጅ ልጅ ስለሆነ የእሳቸውን ስም እንደሚወርስ ገና ሳይወለድ ሳይጸነስ ከወለድኩኝ ስሙ ሉካ ይሆናል ወንድ ልጅ ከወለድኩኝ እያሉ ቤት ወላጆቹ ይናገሩ ስለነበር እና ከአያቱ ጋር ነበረ ውሎ ሁሉ ራሴን ችዬ መራመድ ስጀምር ይላል በዚህ መጽሐፉ ላይ የዛሬው የሪያል ማድሪድ አማካይ ወደ ኮረብቶቹ ለሽርሽር ይዞኝ ይወጣ ነበር ወደ ሄደበት ሁሉ ይዞኝ ይዞራል የክረምቱን በረዶ ሲዝቅ ከብቶቹን ሲያሰማራ የግንባታ ዕቃዎች ሲገዛ ወይም ለቤቱ የሚያስፈልጉ ነገሮችን ሁሉ ወጥቶ ሲያደርግ አያቴ ከጎኑ አይለየኝም እንደ ረዳቱ ይቆጥረኛል ይሄ ደግሞ በጣም ያስደስተኝ ነበር ለጥንቸል ወይም ቆቅ አደን ሲወጣማ አብሬው መሄድ በጣም ያስደስተኝ ነበር ለፎቶ የአደን ጠመንጃውን ሲያስይዘኝማ ተውኛል የሚሰማኝ ደስታ ልዩ ነው አያቴ ያወራኛል ያስተምረኛል ይመክረኛል ከአያቴ ሉካ ብዙ ነገሮችን ተምር ለአዳዲስ ፈተናዎችም ሁሉ ጊዜ እንድጓጓ ያደርገኝ ነበር አያቴ ረጅምና መልከ መልካም ሰው ነበር ወደ ትከሻው ዘንፈል ያለው ንጹሕ ነጭ ጸጉሩ መለያው ነው በራሱ ላይ ጠንካራ እምነት የነበረው ኩሩ ሰው ነበር ዛሬ ደርሶ ጠንካራና ኃይለኛ ሰው መሆኑን ከቤተሰብ ጋር እናስታውሳለን ያኔ ልጅ ሳለሁኝ ግን እንደዚህ አይነት ሰው ስለመሆኑ አይገባኝም ነበር ነገር ግን ከእርሱ ጋር ስሆን ደህንነት ይሰማኛል እርሱ አጠገቤ ካለ ተማመናለሁ ይህ በራሱ አያቴ ለእኔ የነበረውን ልዩ ቦታ ያረጋግጣል በቃ ወደዋለሁ ይላል ሉካ ሞድሪች በዚህ መጽሐፉ ላይ ሰፋ ያለ ምዕራፍ ወይም ቻፕተር ሰጥቶታል ከአያቱ ጋር ስለነበረው ግንኙነት በኋላም ፕሮፌሽናል እግር ኳስ ተጫዋች ከሆነ በኋላ በሚያጋጥሙት ፈተናዎች ላይ ከአያቱ የወረሳቸው እነዛ ቫሊዩስ እሴቶች እንዴት እንደጠቀሙትም እያጣቀሰ የልጅነቱ መሰረት ለኋለኛው ፕሮፌሽናል ህይወቱ ምን ያህል መንደርድሪያ እንደነበር ያስረዳል የአያትየው ተጽዕኖ በሉካ ሞድሪች ላይ ዘላለም የተለየ የሚሆነው ከወላጆቹም በላይ በሱ ላይ ሴ እንዲኖራቸው የበለጠ ስልጣን አላቸው ልጁን በተመለከተ አብረውት ስለሚውሉት ስለሚወዱት ብቻ ሳይሆን ወላጆቹ ቀኑን ሙሉ አብረው ስለማይውሉ እነሱ ስራቸው ላይ ስለሆነ ጊዜያቸው የሚያጠፉት በልጁ ጉዳይ ላይ የመወሰን ሁሉ ስልጣን አላቸው አያት አዛዥ ናቸው እና እንዲህ ይላል ሉካ እናቴ ፀጉሬን እንዳሳድግ ትፈልግ ነበር አያቴ ደግሞ ከመሰለው ኮስተር ብሎ ማንንም ሳያስፈቅድ መቀስ አምጥቶ ይመደምደኛል። አያቴ ጸጉሬ ከልክ በላይ አድጓል ብሎ ካመነ ውሳኔው የራሱ ብቻ ነው ሲቆርጠኝ እናቴን እንኳን አያማክርም ያን ጊዜ ታዲያ እኔም ፀጉሬ እንዲያድግ ፈልጋለሁ እናቴም ፀጉሬ እንደዛ እንዲሆን ትፈልጋለች አያቴ በስልጣኑ ፀጉሬን ሲመደምደው ሁለታችንም እናለቅሳለን ይላል ከእናቱ ጋር እናትየው ከማልቀስ ውጪ እርስ ደግሞ ለምን ቆረጡት ብሎ ጥያቄ ማቅረብ አይችሉም በልጁ ላይ ሙሉ ስልጣን አላቸው ና ኮስተር ያሉ ሰው ናቸው ሉካ ሞድሪች አራት ዓመት ሲሞላው ታናሽ ታገኘ ዣስሚን ትባላለች የህይወቴ አንድ አካል ሆነች አብረን አደግን አመታት በጨመሩ ቁጥር ፍጹም የሚዋደዱ እህትና ወንድም ሆነን ይላል ሞድሪች ስለ እህቱ ሲያወራ እዚጋ ግን ከፊት ለፊታቸው ያለውን መከራ ስታየው ይህች ልጅ ባልተወለደች የሚያሰኝ ነው ተራሮች ስር ሞድሪቺ አካባቢ የሉካ ሞድሪች የልጅነት ህይወት አጀማመሩ እንዲህ ነበር ውድ አድማጮች በክሮሺያ ሞልቃቃ የአያት ልጅ በሉት ህይወቱን የጀመረው ግን በቀለጠ መንደር በህንፃዎች በተጠቀጠቀ የኮንክሪት ጫካ ወይም በሞቀ ከተማ አደለም ገጠር ነክ አካባቢ ነው የቀድሞዋ ዩጎዝላቪያ ክሮሽያ ክፍል ሀገር ዛዳር ከተማ ነው በአቅራቢ ያለው ተለቅ ያለ ከተማ አለ ከተባለ ዛዳር ምትባል እንዲያውም ሉካ ሞድሪች ተወለደ የሚባለው በዛዳር ከተማ ተብሎ ነው የተመዘገቡ ግን ከከተማ ወጣ ብሎ ያለ ገጠር አካባቢ ነው አሁን ምነግራችሁ ከፍ ስል አንደኛ ደረጃ ትምህርት ቤት እገባለሁ እማራለሁ ተብሎ የተያዘልኝ በዚሽ ከተማ ነበር ይላል በዛ ዳር እዚ አድሪያቲክ ባህር በስተሰሜ ምዕራብ የምትገኝ አካባቢ ናት ወይም ትንሽ ከተማ ናት አሁን እንኳን በዚህ ሰዓት ሰባ አምስት ሺህ ህዝብ ነው የሚኖርባት እንግዲህ ይሄ ከሰላሳ 3 ዓመት በፊት የነበረ ታሪክ ነው ምነግራቸው አይደል አሁን እንኳን ያው የአውሮፓ ከተሞች እንኳን የህዝብ ብዛታቸው እንደ አፍሪካ ከተሞች በፍጥነት አያድግም ቢሆንም መገመት ይቻላል ሰባ አምስት ሺህ የሚኖርበት ከተማ ምን አይነት እንደሆነ ከዛም አልፎ እሱ ከአያቱ ጋር ጊዜውን ሲያሳልፍበት የነበረው የገጠር ከተማ ከዛም ከተማ ወጣ ብላ ምትገኝ ነው የዓለም ፖለቲካ ታዲያ ከረጅሙ የቀዝቃዛ ጦርነት በኋላ የምስራቅና ምዕራቡ ግንብ ሲፈራርስ ሶቪየት ኅብረት ፈራረሰች ተብሎ ብዙ ሀገራት የቀድሞ የሶቪየት ሪፐብሊኮች በተባሉበት ሰዓት ዩጎዝላቪያም ተመሳሳይ እጣ ደረሳት በፖለቲካ ነውጡ ተናጠች የፌዴራል ዲሞክራቲክ ሪፐብሊክ ዩጎዝላቪያ በባልካን ጦርነት ምክንያት ወደ ሰባት ሀገራት የጊዜ ጊዜ ቢወስድም ተሸነሸነች እነዚህ ክልሎች እነዚህ ሪፐብሊኮች የራሳቸው ታሪክ አላቸው ቋንቋውም ምኑም ልዩነት አለው ግን የአቀዝቃዛ ጦርነት በባልካን አካባቢ ባነሳው ጦርነት ምክንያት ከተለበለቡት አካባቢዎች አንዱ ይሄ ሞድሪቺ የተባለው የገጠር አካባቢ ይጠቀሳል ማርች 31 ቀን 1991 የክሮሺያ ግዛትም ጦርነት ታወጀባት ሀገር መሆን አለብን አይ መሆን የለባችሁም በሚሉ የፖለቲካ እንጃዎች መካከል ጦርነት ተነሳ ያን ጊዜ ሉካ ሞድሪች በፉትቦል ፍቅር የተተበተበ የስድስት ዓመት ታዳጊ ነበር እንግዲህ የክሮሻ ጦርነት አራት ዓመት ከሰባት ወር ገደማ ፈጅቷል እሳቱ ከለበለባቸው በቀጥታ ካገኛቸው አካባቢዎች አንዱ ደግሞ ይሄ ነው አሁን የጠቀስኩላችሁ ከአያቱ ጋር ያደገበት ደልቃቃ ባይሆንም የረጋውና ከአያቱ ጋር በመውጣት በመግባት የተጀመረው የሞድሪች የልጅነት ዘመን እክል ገጠመው ማለት ነው ቅንጦት ባይኖረንም ደስተኛ ነበርን ብሏል አይደል ፍቅር አልተነፈገንም ከቤተሰቤ ጋር ሁሉ ነገር አገኝ ነበር አያቴ ሁሉ ነገር ይሰጠኝ ነበር ብሏል ግን ቤተሰቡ ቤት ውስጥ እንዲህ አይነት ሰላም ቢኖርም ከቤት ውጭ ያለው የአካባቢ ፖለቲካዊ ሁኔታ ግን በዛ አካባቢ ለመኖር የሚያስችል አልነበረም ጦርነቱ እየተፋፋመ ሲመጣ እነዛ የቫሌቢት ኮረብታዎች ለከብቶች ስምሪት ለህፃናት ጨዋታ የሚመቹ መሆናቸው አቆመ የድንገተኛ ሞት መስኮች ሆነው አረፉት ጣፋጭና ቆንጆ ጊዜ ያለው ልጅነቴ የሚለው ሉካ ሞድሪች ከዛ ከማርች 1991 በኋላ መራራ ሆነ ህይወቱ ልጅነቱ ሁሉ ተመሰቃቀጠ በራሱ ለብቻ ወጣ ብሎ እንኳን መጫወት የሚችልበት እድል አልነበርም በጦርነቱ ምክንያት ወላጆቹ ለስራ ጠዋት ወጥተው ማታ መግባት አቆሙ ስራ ሁሉ ቆመ ፋብሪካዎች ተመቱ ሰዎች በሰላም ወዲያ ወዲህ ማለት አይችሉ ከባቢ ሁሉ በመጥፎ ተቀየረ እሱ የሚለው ወላጆቼ ሳቅ ሁሉ ጠፋችሁ ይላል ወሬያቸው ሁሉ ኮስታራ ሆነ ከዛ በኋላ ይህንን አስተውል ነበር ይላል ብዙ ነገሮች ባይረዳም ግን የሚያስታውሰውን ነገር ጽፏል ከዚያ የአስቀያሚ ቀን መጣ የአስቀያሚ አስቀያሚ ቀን በቤተሰቡ ላይ ምን ተፈጥሮ ይሆን ይቀጥላል ሉካ ሞድሪች አባቴ ላይ የወደቀውን ሐዘንና ጭንቀት አረሰውም አያቴ ከቤት እንደወጣ አልተመለሰም በዚያ ቀን ወላጆቼ አያቴን ፍለጋ መውጣት ነበረባቸው ሊፈልጉት ወጥተው ሲመለሱ ግን ምን እንደተፈጠረ አልገባኝም ነበር ከጠፋበት አግኝተውት ይዘውት ወደ ቤት መጥተዋል ግን የተመለሰው በሕይወት አልነበርም በድኑን የተመለሰው እና ሞድሪች ምን በዛ በልጅነት ዕድሜ ሐዘን ወደቀብኛል ከባድ ሀዘን አባቴ እጆቼን ትከሻዬ ላይ እጆቹን ትከሻዬ ላይ ጣላ አድርጎ ወደ አስክሬኑ ሳጥን ሲወስደኝ አስታውሳለሁ ልጄ ሂድና አያትህን ተሰናበታለኝ ያቺ እለት አያቴን ለመጨረሻ ጊዜ ያየሁባት ትሆናለች ብዬ እንኳን አልተረዳሁም ይህን ሁሉ እያየሁኝ እንኳን አልተረዳሁም ተመልሶ ሚወጣ ይመስልኛል ከዚያ ወላጆቼ ከቤት ውጭ ይዘውኝ ወጡ ሄዱ ከተፈጠረው አሳዛኝና መጥፎ አጋጣሚ ሊያርቁኝ ፈልገው ነው ይቀጥላል ሞድሪት የአያቴ ቀብር ስነ ኦብሮቫክ በተባለው ቦታ ተፈጸመ አያቴ ትልቅ የተከበረ ሰው ነበር አባቴ የሚወደው ነበር በዚያ ህይወቱ ተፈጸመ ይላል ዘላለም ትንሽ ነበረ ሉካ ሞድሪች ወላጆቹ የተፈጠረውን ነገር ዝርዝሩን ሊነግሩት አልቻሉ እንዴት ይረደዋል ቢነግሩት ልጁ እኮ ሞት ራሱ ምን እንደሆነ ሞተ የሚለውን ነገር ራሱ መረዳት አቅቶታል ቤት ውስጥ ያሁሉ ሀዘን ሲታይ እሱም አዝኖ የሚወደው አያትየው መናገር አቅቶት በጨርቅ ተሸፍኖ በአስከሬን ሳጥን ውስጥ ሳየው እኳ አዝኖ አልኮ ግን በቃ ዛሬ ብቻ ከዚህ በኋላ አያቴን አላይም ብዬ ሁሉ ማሰብ አልችልም በዛ ሰት ተመልሶ የሚመጣ ይመስለዋል እና በእንደዚህ አይነት የእድሜ ደረጃ ላይ የሚገኝ ልጅ ወላጆቹ እንዴት ነው ቁጭ አድርገው በቃ ጓደኛ ሜንተር ይዞህ የሚወጣው የሚገባው የሚውድህ የሚንከባከብህ ሚቆጣህም የሚገስጽህም ምንም የሚገዛልህም ከረሜላ የሚገዛልህም አያትህ ሞቷል ከዚህ በኋላ አታገኘውም ለማለት ይከብዳል ስለዚህ ነው ቤት ውስጥ የነበረው ነገር ጨፍጋጋ ስለነበር ሀዘን የበዛ ስለሆነ ይዘውኝ ወጡ ከቤቱ ይላል የልጅነት አእምሮን ከአቅሙ በላይ መሸከም ከሚችለው በላይ እንዳያስብ ለማድረግ ይመስለኛል እንዳይሳቀቅ እና አባቴ በዚያ ቀን የተፈጠረውን ነገር የነገረኝ ከአመታት በኋላ ነው ይላል አያቴ ላይ ምንድን የሆነው በደም የተጨማለቀውን የአያቴን አስከሬን እንዴት እንዳገኙት አጫወተኝ ከቤታችን አምስት መቶ ያርድ ርቀት ላይ ከመንገዱ ጥቂት ፈቀቅ ብሎ አያቴ ፍየሎቹን ለግጦሽ እያሰማራ ነበር ዲሴምበር 1991 ላይ ነው ጦርነቱ ገና መፋፋሙ ነበር አያቴ ምንም ነገር የሚፈራ ሰው አልነበርም ምናልባት የሁኔታውን ከባድነት የተረዳው አይመስለኝም ሴት አያቴ ዤላ በኋላ እንደነገረችኝ የጦር ሰራዊት መኪኖች በደጃፋችን ሲያልፉ ተመለከተች ወታደሮች ሲመጡ ወደ ቤቱ ውስጥ ገብታ በሩን ከውጭ በመቆለፍ ተደበቀች በዚያ ቀን ግን የተሰማሩት ፍየሎች ያለረኛቸው ወደ ቤት ተመለሱ አያትየው ነው ፍየሎቹን ያሰማሩት ፍየሎቹ ተመለሱ ወደ ቤት አያትየው አልመጡ ስለዚህ አባቴ አይ በደህና አይደለም በሚል ለፍለጋ መውጣት እንደነበረባቸው አመነ። አያቴን ፍለጋ ወላጆች የወጡ ብዙም ሳይርቁ ግን ይህን መጥፎ አጋጣሚ መፈጠሩን ተረዱ ይላል አያቴ ሉካ በእነዚያ ወታደሮች በማሽንጋን ጥይት ተደብድቦ ወድቆ አገኙት 6 ስድስት ዓመቱ ነበር ከዚያ ጊዜ ወዲህ ስለ እርሱ ሞት ባሰብኩ ቁጥር ልቤ ይሰበራል የተገደለው ከመኖሪያ ቤቱ ደጃፍ ብዙ ሳይርቅ ነው የዚህ ምስኪን ሽማግሌ ህይወት የወሰዱት ሰዎች ምን አይነት ጨካኞች ናቸው ይህ የአስር ዓመት ልጅ ሳለሁ እጠይቀው የነበረው ጥያቄ ነው ይላል በስድስት ዓመቱ ነው ይሄ ነገር የተፈጠረው ከአራት ዓመት በኋላ ግን ወላጆቹ አሁን ጠንክርሃል ማመዛዘን ትችላለህ በሚል ይመስላል ቁጭ አድርገው አያቱ ላይ ያጋጠመውን ነገር ሁሉ ዘርዝረው የነገሩት ይቀጥላል የሉካ ሞድሪች ታሪክ ዘላለም በእንደዚህ አይነት ትራውማ ያደገ ልጅ አሁን እዚህ ጋር የአያቱን መሞት ነው የነገርኳችሁ እንጂ በዛ አካባቢ ወታደሮች ይመጡ ነበር ቶክስ ነበር ውጊያ ነበር ፍንዳታ ድምፅ ይሰማል የጥይት ድምፅ ይሰማል የጭካኔ ወሬ ይሰማል በዚህ ከባቢ ውስጥ ለማደግ ተገዷል በዚህ ላይ በቅርብ የሚወደው ሰው የጓደኛ ያህል ከማንም በላይ ቅርብ የሆነው ሰው ደግሞ በዚሁ ጣጣ ህይወቱ አለፈ ወታደር አልነበሩ ፖለቲከኛም አልነበሩ መቼም የሰላማዊ ሰዎች ህይወት በክሮስ ፋይር እንደዚህ በሁለት ሰዓት ውስጥ መከራ ማየቱ መቼም ለእኛም ማንም አይነግረንም አይደል እያየ በዚህ ላይ አንደኛው ወራሪ ይመጣና በአካባቢ ደግሞ የሚፈጥረው ጭካኔ አለ እና ይሄ በሉካ ሞድሪች የልጅነት አእምሮስ ተቀርጾ የቀረ ነው ስንት ኢትዮጵያውያን የሆኑ ህጻናት አሁን በተመሳሳይ ያለፉት በተመሳሳይ አስቸጋሪ ሁኔታ እያለፉ ያሉት ከዛ በኋላ ትምህርት ቤት ሲገባ የሶስተኛ ክፍል ተማሪ ሳለሁ አለ መምህራችን በህይወታችን ያዘንበት በጣም ያዘንበት ወይም በጣም የተደሰትንበት እጅግ የፈራንበት የማንረሳው አጋጣሚ ካለ ያንን የተመለከተ ጽሁፍ እንድንጽፍ የቤት ስራ ሰጠችን ይላል ሉካ ሞድሪች ሦስተኛ ክፍል ተማሪ ያለ እኔም ይህን ጻፍኩኛል በልጅነት አእምሮ በቤት ስራው ላይ የጻፈውን ነገር እንዲህ ሲል ያስታውሳል ገና ጨቅላ በሆንም በሕይወቴ ብዙ ፍርሃትን አስተናግጃለሁ የጦርነት ስቃይና የከባድ መሳሪያ ድብደባ ቀስ በቀስ ወደ ኋላ ትቾ ሄጃለሁ አሰቃቂ ሁኔታዎችንና የፍርሃትን ስሜት ግን መቼም ልረሰው አልችልም ብሎ የጻፍ እሱ እንግዲህ በዚህ መጽሐፉ ላይ እንዳስቀመጠው ምንት ሊሆን አስተማሪ ለነገሩ በወቅቱ ለነበረው የባልካን ገጠራማ አካባቢዎች ክሮሽያ ብቻ ሳይሆን እዚህ ሞስታር የሚባለ ወደ ቦስኒያን ሄርዘጎቪኒያ ሌሎቹም የዩጎዝላቪያ አብዛኛው ክፍሎች በጦርነት ታምሰው ስለነበረ እሳቱ ብዙዎቹን ክልሎች ነካክቷቸዋል በዛ ወቅት ላይ ህጻናት የነበሩ ተጫዋቾች ወይም ዜጎች ሁሉ በተመሳሳይ መከራ ውስጥ አልፈዋል እና መምህሯ መምህርቷ ይህንን ነገር ከሉካ ሞድሪች ማስታወሻ ላይ ማንበብ ወይም ደብተሩ ላይ ማንበብ ምናልባት አላስገረማት ሊሆን ይችላል በአውሮፓ ምድር ግን ይሄ ይሆናል ተብሎ አልታሰበም ከሁለተኛ ዓለም ጦርነት በኋላ እኮ ብዙ ጭካኔ የታየበት ጦርነት ተብሎ ይታወሳል የባልካን ጦርነት ቼትኪንስ ይባላሉ ቼትኒክስ ይባላሉ የሰርብና የክሮሻ ሚሊሻዎች ናቸው በነ ሞድሪች ላይ መከራ ያመጡት አያቴን የገደሉት ቀን አይዘነጋኝም የሚለው እነሱን እየጠቀሰ ነው አያቴን በጣም ወደው ነበር ደጋግሞ ነው የሚል ይሄን ያን ቀን ሁሉም አለቀሰ ከዚያ በኋላ አያቴን እንደገና እንደማላገኘው እንኳን አላወቅኩም ነበር ብሏል ይህን ይህንን ያደረጉት እና ከመኖሪያ ቤታችን እንድንሰደድ ያደረጉን ሰዎች እንዴት ሰዎች ተብለው ይጠራሉ እያልኩኝ በልጅነቴ በታዳጊነት ዘመኔ ሁሉ ጠይቅ ነበር እንዲህ ያደረጉት ሰዎች እንዴት ሰዎች ናቸው እንዴት ሰዎች ይባላሉ በሰው ላይ እንዴት ነው እንዲህ አይነት መከራም ያደርሱት እና ከዛ የትምህርት ቤት የቤት ስራው በኋላ ይህንን የህይወት ትራጀዲ ሞድሪች ይዞን ያደገው በመጨረሻ በግል መጽሐፉ ላይ እንደዚህ ጻፈው እሱ የሚለው እንዲያውም ለማንም አልተናገርኩም ለረጅም ጊዜ ከዛ የቤት ስራ በኋላ ይላል ብዙ ላውራው የምፈልገው ነገር አይደለም ባሰብኩኝ ቁጥር ስለማዝንበት ይሄ ነገር መሆን የለበትም እያልኩኝ አላነሳውም ግን በዚህ መጽሐፍ ላይ ነው በዝርዝር ያስቀመጥኩት ይላል ከያቱ ሞት በኋላ የነ ሞድሪች ህይወት የቤተሰቡ ህይወት ሁሉ ተመሰቃቅል የቤተሰቡ የህሊና ቀውስ የህሊና ይቅርታ በቀላሉ የሚሽር አልነበረም በኋላ እንዲሁም አባትየው ጦርነቱን ተቀላቅሏል ከእኛ ጋር በነበረበት ጊዜ ሁሉ እኔና እህቴን ሰብስቦ አይዟችሁ ይለን ነበር አባቴ ይላል ሁሉ ነገር መልካም ይሆናል እያለ ያጽናናን ነበር አይዟችሁ እያለ ያው አባት እንግዲህ የቤተሰብ ጠባቂ ነው አይደለ ምንም ክፉ የመጣው ነገር ክፉ መሆኑን ቢያውቅ እንኳን ልጆቹ ተሳቀው እንዳያድጉ እሱ ሞቶ እነሱ እንዲኖሩ ይፈልጋል የሉካ ሞድሪችም አባት ይህን ነው ሲያደረግ የነበረው አብሮም በነበረበት ጊዜ ሁሉ ግን ጥላቻና ቂም በቀልን አንድም ቀን አስተምሮን አያውቅም ይላል አንድም ቀን ይሄ ሁሉ ነገር ደርሶብን እንኳን እነገሌን ጥሉ እነገሌ እኮ እንዲህ እያለ ቂም በቀልን እንኳን አላስተማረንም አሁን አድጌ ሁሉን ማገናዘብ ስችል መልሼ ሳስበው አባቴ እንዴት አይነት ኩሩ ክብሩን ጠባቂ ሰብአዊነት የሚሰማው ሰው እንደነበረ በደንብ እረዳለሁ ይላል ሉካ ሞድሪች ከእናቴ ጋር ሆኖ አባቴ ሰዎችን እንድናከብርና እንድንወድ አድርገውን ያሳደጉ ነው ይህም የሆነው ስደት ባስከተለው መጥፎ ህይወት መሀል ነው ይላል ስደት ትለዋለህ መፈናቀል የተወለድክበት ያደግክበትን መንደር በግዴታ ጥለህ እንድትሄድ ራስን ከመቻል ወደ ተረጂነት የሰውን እጅ እንድትጠብቅ የመደረግ ነገር በሰዎች ክፋት በሰዎች ሰብአዊነት ባጣት ድርጊት በህፃናት በልጆች ላይ ለሚያሳድረውን ተጽዕኖይ አእምሯቸው እንደዚህ ቆስሎ የአጠባሳ መቼም አይጠፋ ውድ አድማጮች አያት ሉካ የተገደሉት ከአምስት የመንደሩ ሰዎች ጋር ነበር በዚያ ቀን የሰርቢያ ሚሊሻዎች አላማ በመጽሐፍት ላይ እንደተጻፈው ሰላማዎቹን ሰዎች በመግደል ከተማዎችን ለቀው እንዲሄዱ እንዲሰደዱ ማድረግ ነበር የሰርብና የክሮአት ሚሊሻዎች እነዛ ወራሪዎቹ እነዛ ክፎዎቹ የእነሱ አላማ በመጨረሻ ተሳክቶላቸዋል የሞድሪጅ ቤተሰቦችም ሰርቦች እንደፈለጉት አካባቢውን ጥለውላቸው ሄዱ ከሞድሪቺ ከተማ ብዙ ብዙ ጓሳ ይዙ ነው የተፈናቀሉት የሄዱት ዛዳር ወደ ተባለችው ቅድም ወደ ጠቀስኩላችሁ ከተማ ሄደው ተፈናቃዮች በሚሰበሰቡበት አንድ ቦታ ተከማቹ ከሌሎች ጋር በኋላ ደግሞ ቦታ እንዲቀይሩ ተደረገ ሆቴል አይዘድ የሚባል በሉካ ሞድሪች ታሪክ ውስጥ የሚጠቀስ አንድ ቦታ አለ ወደዛ እንዲዘዋወሩ ተደረገ አንድ ክፍል ውስጥ መላው ቤተሰብ ውሃ የለም መብራት የለም ሆቴል የነበረ ነው እንጂ ሙሉ የሆቴል አገልግሎት የሚሰጥ አይደለም የቦምብና የጥይት ድምፅ ዕለታዊ ልማዳቸው ሆኖ ትንሹ ሉካና እህቱ ዣስሚነ የልጅነት ፈተናቸውን ይገፉ ቀጥሉ በኋላ እንዲሁም ወደ ሁለተኛ ፎቅ ወደ ላይ ቀይሩ ተብለን እላይኛው ስንገባ ሁለት ክፍል ሆነልን ይላል እና በዚህ አካባቢ ትንሹ ሉካ ሞድሪች ሰላም ሆኖ ከሆቴሉ ወጣ ብሎ እንደ ልብ የሚጫወትባቸው ቀናት አሉ ግን የጦርነት አካባቢ ስለሆነ አሁን ሰላም ሆነ ስትል ደግሞ ትንሽ ቆይቶ የጠይቱ ሩምታ ሊሰማ ይችላል ቦምብ ፍንዳታ ሊደመጥ ይችላል እና ከዛ ጋር ልጆቹ የተላመዱ ይመስላል በዛ ሁሉ መከራ መካከል ግን አሁንም የእግር ኳስ ፍቅሩ ሊለየው አልቻልም ያው የሚሰማው ድምጽ እንደ እግር ኳስ ተጫዋቾች የደጋፊ ድምፅ ሳይሆን የጥይ እና ከሌሎች ተፈናቃይ ልጆች ጋር ጊዜያቸው የሚያሳልፉት ኳስ በመጫወት ነው በተለይ በሆቴሉ የመኪና ማቆሚያ ስፍራ እንጫወት ነበር እየተጫወትን በድንገት የጥይት ሩምታ ሲሰማ ወደ ኮንክሪቱ ሄደን እንደ ምሽግ ማለት ነው እንደበቃለን ተባራሪ ጥይት ደግሞ እንዳይመታ ድብደባ እንሰማለን የከባድ መሳሪያ ድብደባ ለምደናል ጩኸቱን በምንሰማበት ጊዜ ነው ቶሎ የምንደበቅ መጫወቱን እናቆም እናንገባለን ይላል ቤተሰቡ ቋሚ ገቢ አልነበረውም እንግዲህ ተፈናቃይ ነው ቢሆኑም ልጆች ኳስ ከመጫወት ወደኋላ ላሉ በተለይ ሞድሪች ጦርነቱ ይላል ሉካ ትራጀዲው ጠንካራ ሰው አድርጎኛል ለእኔና ለቤተሰቤ ቀላል ጊዜ አልነበረም ሆኖም ያ ለዘላለም እንዲከተለኝ ፈጽሞ አልፈቅድለትም ልረሳው ባልሻም ሁሉ ጊዜ እንዲረብሸኝ ግን አልፈቅድለትም ይላል የሜዳ ላይ ኤክስፐርቶች የጨዋታው በተለይ አእምራዊ በሆነው ጎኑ ላይ የተሰማሩት ባለሙያዎች የሉካ ሞድሪችን አእምሯ ጥንካሬ አሁን በጨዋታው ላይ ያያሉ አንዳንድ ተጫዋቾች ፍጹም ቅጣት የምትስቱና በወሳኝ ጨዋታ ላይ እስከ ወዲያኛው ድረስ የእግር ኳስ ህይወታቸው ይበላሻል ወሳኝ ጨዋታ ላይ እነርሱ የሳቱት ፍጹም ቅጣት ምት ወይ ብሔራዊ ቡድን ወይ ክለቡን ከትልቅ ውድድር ውጭ ያደረገውና ያንን የጥፋተኝነት ስሜት መቋቋም ያቀታቸዋል በቀጣይ ህይወታቸው ላይ ሁሉ ነገር እንቅፋት ይሁንና የገዛ አእምሯቸው ይህን መቋቋም አቅቶት ከእግር ኳስ ተጫዋችነት ይወታቸው ከፕሮፌሽናል ህይወታቸው ሁሉ ሲበላሽ ታይዋል ሁሌም ከአእምሮ የማይጠፋው ሬናልድ ፔድሮስ የተባለው ፈረንሳዊ ተጫዋች በዚህ በ 1 የአውሮፓ ዋንጫ ግማይ ፍጻሜ ላይ ፈረንሳይ ከቼክ ሪፐብሊክ ጋር ግጥሚያ ነበራት ያ ጨዋታ ያ የፈረንሳይ ብሔራዊ ቡድን ከሁለት ዓመት በኋላ የዓለም ዋንጫን ያዘጋጃልና ሀገሩ ፈረንሳይ ታዘጋጃለች ና ብሔራዊ ቡድኑ ለዛ አለም ዋንጫ አሸናፊነት ብዙ ይጠበቅበት ነበር ጥሩ ጥሩ ተጫዋቾችም ስለነበሩት ለዛ ግን እንደ ድሬስ ሪሄርሳል መለማመጃ ከዋንጫ ጋር እንዲተዋወቅና ጠንካራነቱ እንዲያሳይ በዚህ በአውሮፓ የሀገሮች ዋንጫ ላይ ያ ቡድን ለፍጻሜ ደርሶ ራሱን ማሳየት ነበረበት አሰልጣኞቹ የነበረባቸው ጫና ቀላል አልነበር እና ትልልቅ ተጫዋቾችም ነበሩ ምክንያቱም ከሁለት ዓመት በፊት ከአለም ዋንጫ ከ 1 ስራ የአሜሪካን አለም ዋንጫ ቡድኑ ስለወደቀ የፈረንሳይ ህዝብን ማካካሻ ይፈልጋል ተብሎ ጫናው ቀላል አልነበርም በ 1 ላይ ታዲያ እነዚህ ዚኔዲን ዚዳን ብቅ ባሉበት በዛ ሰዓት ሬናልድ ፔድሮስ አዲሱ ሚሼል ፕላቲን እየተባለ የፈረንሳይ እግር ኳስ ታላቅ ተስፋ እየተባለ ብዙ ሲወራለት የነበረ ተጫዋች ነው ምርጥ ፕሌሜከር ነበር የኤፍሲ ናንት ቦክስ ወሳኝ የሆነውን ፍጹም ቅጣት ምትሳት ከዛ በኋላ የፈረንሳይ መገናኛ ብዙን ሁሉ ፈረንሳይ ለፍጻሜ ያልደረሰችው በፔድሮስ ጥፋት ነው እያሉ በዚህ ተጫዋች ላይ ብዙ ወቀሳ ይሰነዝሩ ነበር ዘላለም ከዛ በኋላ ያንን ሁሉ ነገር ጣጣውን መቋቋም አልቻለም መነሳት ይከብዳል አቃት ያ የፈረንሳይ እግር ኳስ የአውሮፓ እግር ኳስ ታላቅ ተስፋ የተባለው ምርጡ ፕሌሜከር ዚዳን አልነበረም በዛ ሰዓት እንዲያውም ብዙ ይነገርለት ነበረ እውነት ለመናገር እዛ ጋር ተገታ አድገቱ ከዛ በኋላ ባከነ አንዴ ናፖሊ ይሄዳል አንዴ ፓርማ አንዴ ምን ያልገባ በማርሴ አልመጣለት አሁን የሊዮን ሴቶች ቡድን አሰልጣኝ ነው ይሄ ነገር ሁሉ ካለፈ በኋላ በቅርብ ጊዜ ባደረገው አንድ ቃለ ምልልስ ላይ ይሄን ነገር ዘክዝኩ እንዴት ከመንገድ እንዳስወጣው ያአጋጣሚ ሉካ ሞድሪች ታዲያ በ2018 ዓለም ዋንጫ ላይ ፍጹም ቅጣት ምትስቶ በቀጣዩ ጨዋታ ላይ ደግሞ ሌላ ትልቅ ስራ ሰርቶ ቡድኑን እስከ ፍጻሜ አድርሷል እዚህ ጋር አሁን የእግር ኳስ ስነ ልቦና አዋቂዎች አንድ ቦታ ላይ ተጽፎ ያየሁት በአንድ አዋቂ እንደዚህ አይነቱ ሜንታል ታፍነስ ካስተዳደግም ይመጣል ራሱ ሞድሪች የሚለው ጦርነቱ ጠንካራ ሰው አድርጎኛል ያሳለፍኩት የልጅነት ጊዜ እኮ በኋላ ለፈተና የማልበገር አድርጎኛል ሰሞኑ እንደሁም በኮቪድ ተይዟል ብሎ እና በመከራ ውስጥ እንደዚህ ታልፍና በኋላ ጠንካራ ሆነ ትወጣለ ስንት ኢትዮጵያን ታዳጊዎች ሆኑ አሁን ዘላለም በዚህ ሰዓት ውስጥ አልፎ ለወደፊቱ ሀገራቸውን የሚያኮሩ እንደው በስፖርቱ መስክ ብቻ አይደለም በሌላውን መስክ ሀገራቸውን አካባቢያቸውን ቤተሰባቸውን የሚያኮሩ ምርጥ ዜጎች የሚሆኑት ምን ያህሉ ይሆኑ ይህ አይቀርም ይህ አይቀርም የዛሬ ሀ 2አምስት ዓመት በታላቅ ስኬት ደረጃ ላይ የደረሱ ኢትዮጵያውያንን በዚህ በጦርነቱ እንደዚህ አይነት ጉስቁልና ከደረሰባቸው አካባቢዎች የወጡትን ማየታችን አይቀርም ያኔ እንደዚህ ሆኖ ነበር በዛ ውስጥ አለፍን ቤተሰብ እንደዚህ ሆነ አካባቢያችን እንዲሆነ እንዲህ ተገደለ እንዲ ይሄን አየን ይሄን አየን የሚሉ ልጆች ይወጣሉ እና የሞድሪሽ ታሪክ ለእነርሱ ማስተማሪያ ነው እኛ ጉዳያችን እግር ኳስ ስለሆነ ሞድሪችን በምሳሌነት እዚህ ነው እንጂ በሌላ መስክ ላይም ብዙዎች ይኖራሉ ብዙዎች በዩጎዝላቪያ በቀድማ ዩጎዝላቪያ በዚህ በክሮሽያ በሌሎችም ቦታዎች ላይ ልክ እንደ ሞድሪች በእሳት ውስጥ ያለፉ ትልልቅ ምርጥ ተጫዋቾች አሉ ስደት መፈናቀል እንዴት ነው የሰራቸው ተጫዋቾች አሉ እስቲ የስዊዘርላንድ ብሔራዊ ቡድን ተጫዋቾች ዝርዝር እዩ ብዙዎቹ ንጹህ ስዊዘርላንዳውያን አደሉ ወላጆቻቸው በስደት በመከራ ወደ ስዊዘርላንድ መጥተው ጥገኝነት ጠይቀው አያቶቻቸው ወይ ወላጆቻቸው ከእነርሱ በተማሩት ነገር ራሳቸውን አጽንተው በህይወት መንገድ ላይ ስኬታማ የሆኑ ናቸው እነ ግራኒ ዣካ እነ ሻኪሪ ሌሎችም እና መከራ በደንብ እንደሚሰራ አንዳንድ ጊዜ ታያለ ለጊዜው ተስፋ ሊያስቆርጥ ይችላል ግን በዛ ያለፈ ሁሉ ደግሞ ይሞታል ማለት አይደለም እንዲያውም በእሳት ውስጥ ተፈትኖ ወርቆን ይወጣል ሉካ ሞድሪች ከነዛ መሀል አንዱ ያንን ቤት ይላል ፕሮግራሙ ሲጀምር የነገርኳችሁ የሚያስፈራው ቤት ያንን ቤት እንደገና ብሰራው ደስ ባለኝ ነበር ሉካ ሞድሪች ነው በመጽሐፉ ላይ ይህን ያሰፈረው ግን የመንግስት ቤት ነው የአቴ ቤት አሁን እንደፈራረሰ ይገኛል ሰው አይኖርበትም ያደግኩበትና የምወደው አያቴም ያለፈበት በመሆኑ ለእርሱ ክብር ስል ባድሰው እመኛለሁ ግን ምን ያረጋል የግል ቤታችን አደለም ዲሴምበር 18191 አያቴ ሉካ በወደቀበት ቦታ አሁን አንድ ትንሽ የመቃብር ዲንጋ ይታያል አባት የሠራው የቀብር ሐውልት ነው ያንም ቦታ በጎበኘሁ ቁጥር ከአያቴ ጋር ያሳለፍኩት የልጅነት ጊዜ ሁሉ ድቅን ይልብኛል ይላል ውድ አድማጮች መቼም በያንዳንዳችን ህይወት ስንት ነገር አለ በብዙ ነገር አልፈን ሊሆን ይችላል የግድ እንዲህ አይነት ተመሳሳይ ላይሆን ይችላል የህይወት መከራ ብዙ ነው ሉካ ሞድሪች ግን ከዛ አልፎ ነው የዓለም ኮከብ ተጫዋች የተባለው የዓለም ዋንጫ ፍጻሜ ተጋጣሚ ሆነው የሪያል ማድሪድ ዝነኛ ተጫዋች ሆኖ በተከታታይ አለማችን ትልቁን የክለቦች ዋንጫ ያነሳው ወይም ከ16 በላይ ዋንጫዎችን ያሸነፈው ዛሬ ሚሊዮነር የሆነው ዛሬ የገንዘብና የምቾት ጥያቄ የማይነሳበትን ህይወት እንዲገፋ ያስቻለው የህይወቱ የመጀመሪያ እርምጃ በእንደዚህ አይነት መከራ የተጀመረ ነበር ሉካ ሞድሪች በመከራ ያለፈ ልጅነት ፈተና ያጸናው ህይወት ዛሬውን የአንድ ህይወት አጋጣሚውን ነበር የተመለከት ነው አብራችሁ ለነበራችሁ ሁሉ እጅግ በጣም እናመሰግናለን